እኔ አሁን ላይ ምን ኖሮ እነት እነት ነው ማለት እኔ ወላጅ አልባ ሆኝ ስላደኩኝ ልጆች ወላጅ አልባ እንዳይሆኑ ስለነው እንጂ እኔ ትዳሬን ፈልግ አይደለም እነቴን ነው ማለት ከልቤ ነው ማለት እኔ አሁን ምን ኖርበት ኑሮ ፈልግ አይደለም የዛሬ እንግዳችን ቤተልሔም ትባላለች። ቤተልሔም ከዛሬ 13 ዓመት በፊት ትዳር መስርታለች፣ ሁለት ልጆች አሏት። ከሱ ቤተሰቦች ጋር መኖር ጀመረች። ነገር ግን ግንኙነታቸው እየሻከረ በተለይ ከህቶቹና ከፍዚልም ደግሞ አጠቃላይ ከቤተሰቡ አባላት ጋር ግጭት ውስጥ በመግባቷ ወደ ራሷ ቤት ተከራየች። ስትከራይ ባለቤቷን ማቀም እሱ የመስክ ስራ ሰራተኛ ነው። አሁን ከባለቤቷ ጋር በትዳር እየኖረች ቢሆንም በተለይ የሁለቱ ልጆቿ ህይወትና በሁለቱ የትዳር አጋሮች መካከል ያለው ግንኙነት ልጆቿን ስታስብ እጅግ በጣም ያስጨንቃታል። ጉዳዩ ምንድነው? ቀጥለን ነው ምናየው። እንግዲህ ከሱ ቤተሰቦች ጋር ያለሽ ግንኙነት ከተበላሸ በኋላ እኔ ወጣብዬ መኖር አለብኝ፣ በዚህ ሁኔታ መቀጠል አልችልም፣ ልጅም ወልጃለሁ፣ ስለዚህ ለኔም ለትዳሬም ለልጄም ሰላም መፍጠር አለብኝ በሚል እሱ ሳይወቅ መስክ ከሄደ በኋላ እንደሄደ አንቺ ለቀሽ ወጣሽ፣ ነገርሽው፣ ችግር የለውም ጥሩ ነው አለ። ከዛ በኋላ ያለው ህይወት ተስተካከለ? ከዛ በኋላ ያለውም ህይወት እሱ ያው እዛው ፊልድ ነው። ከዛ በኋላ እኔ እየሰራሁኝ ያለ እዛ የኖርኩኝ ያለ ኪራይ ቤት ውስጥ ልጄንም ይዤ እየኖርን ነው። እሱ በስነ ስርዓቱ ያው ብሩን ይልክልኛልም ቤት ኪራዩንም የልጁ የሚያስፈልገውንም እግዚአብሔር ይመስገን እንትን ይላል። ለምን ብዙ አንቀራረብም፣ በዓልን ጠብቆ ስለሚመጣ። በምን ያህል ጊዜ ነው የሚመጣው? በዓልን ጠብቆ ብቻ ነው የሚመጣ፣ ከዛ በኋላ አይመጣም። ያው ስራውን ሲጨርስ ይመጣል እንጂ አይመጣም። ከዛ በኋላ እንደዛ ይነበረ የምንኖረው። ከዛ በኋላም የራሳችን ቦታ አገኘን እና ቤት ሰራን። ቤት ስንሰራ እሱ ከዛ ቤት ስንሰራ እኔ ያው መልካም በማሰብ አንደኛ ልጅም ፍቅር ስላጣ የአባትነት ፍቅር ቦታ አገኘን እና ቤት ሰራን። እሱ ክፍለ ሀገር ሆኖ እኔ ሰርች የጠበቅኩት ያው ብር እየላክልኝ ሁለት ክፍል ቤት ሰርች የጠበቅኩት። ከዛ መጣ። ከዛ በኋላ እኔ ከዚህ በኋላ ክፍለ ሀገር አትሂድ በቃ እዚሁ አብረን ነው አሁን የራሳችን ማረፊያ ያለን እዚሁ እየሰራ እዚሁ እንኖር አልኩት። እሺ አለኝ። ያው እዚሁ አዲስ አበባ ላይ ማለት ነው መኖር ጀመረ። ቀረ ከዛ ወዲህ የክፍለ ሀገር ስራ ቀረ። አብረን መኖር እዚሁ አብረን መኖር ጀመር። ለምን ልጄ ፍቅር አጣ። ስልክ ሲደወል በቃ የሚያወራው ያሳዝናል። አባቴ አትመጣም ወይ ምናምን ስለሆነ ያንን በሚል ያን ስራ እንዲ ተዋረኩት ነው። እሱም እሺ አለ። ተወ አንድ ላይ መኖር ጀመረ። እዚሁ መኖር ጀመረ። ከዛ እየኖርን እያለ በኋላ ላይ ያ ቦታ የተሰጠኝ ከኔ ቤተሰቦች ጋር ነበረ እና የቤት መስሪያው ቦታው የቤት መስሪያው ቦታ ከኔ ቤተሰቦች ጋር ነበረ እና ያ ከዛም ያውን ቅድም የነገርኩ አጎቴ እሱም ታመም ቢና በዛ አማካኝነት እሱም ብዙ አብረን ሳንቆይ ሞተ። ከራሱ ቦታ ነበር ቆርሶ የሰጠኝና ሞተብኝ። ያው እሱ ሞተና ከዛ የኖርን ያለ እሱ ምን አይነት ባህሪ ያመጣ የባሰ በቃ የማላቀው የባህሪ ለውጥ ሱሱ እንዳለ ነው። የባለቤትሽ? አዎ ሱሱ እንዳለ ነው። ይጠጣል፣ ያጨሳል፣ በቃ እየባሰበት መጣ። ማለት ኃላፊነቱን እየረሳ ከዛም ቤት የሚከራይ ቤቶችም ሰራን። ከዛ ቤት ክራይ እንትን መለው ከዛ በቃ ሙሉ ለሙሉ ሀሳቡን ቤት ክራይ ምናምን ሲኖረን ገቢ ምናምን ሲኖረን መሸከም የነበረበትን እንትን እየረሳ መጣ። ኃላፊነቱን እየረሳ መጣ። እኔም ነገ ከነገ ዛሬ ይበርዳል ንግግሩም ጭቅጭቁ ምኑም ከመጨቃጨቅም ብዬም እንትን ስለው ዝም ስለው እሱ ምን እያደረገ መጣ እንደ መብት። በቃ እሱ ማንኛውም ወንድ ስለሆነ የማንኛውም ነገር የማድረግ መብት አለው። እኔ ደግሞ ቤት ውስጥ ስለምውል በቃ ነገሩ በሽማግሌ ሞከርኩኝ። ሞክሬያለሁ። ረጅም አመት በጣም ታግያለሁ፣ ለረጅም አመት እና ምንም በቃ እስቲ አሁን ሽማግሌዎቹ ደግሞ የሚሰጡት እንትን ምክንያት በቃ እሱ የሚለውን አርግለት እሺ በዩ እሺ በዩ ያን ነገር በማድረግ ሰዓት እሱ ምን እየሆነ ሄደ
ክፍተቱን እያሰፋው ሄደ። በቃ ወን በቃ እሺ በይው ምናም ሲባል እሺ እሺ ይያልኩኝ ነው እሺ እሺ በመልበት ሰዓት ምን ይሆነ መጣ ክፍተቱ እየሰፋ መጣ። ሳዩ በቃ ነገሮችን ቁጭ ብለ እንደዚህ ስታስባቸው እየሰፉ ነው የመጡት። በቃ እኔን ከነገዛሬ ይበርዳል ብዬ እሺ በመልበት ሰዓት ከነገዛሬ ይገባዋል በሚልበት እሺ በመልበት ሰዓት እሱ ምን ያረጋው መጣ። በቃ መብት እንዳለው ወንድ ልጅ ስለሆነ ብቻ እንደፈለገ ጧት ወጥቶ ማታ መግባት እንዳለበት። ከዛም እግዚአብሔር ይመስገን ትንሽም እንደዚሁ ተፈጠረች። አዲስ ይሄኛው ቤት ከሰራችሁ በኋላ ነው ተሰራን በኋላ ነው የተረገዘችው ምንም ያለችው ይሄኛው አጎቴ ከሞተ ወዲህ ነው የተወለደችው። ተፈጠረች እሷም ተፈጥራ ያው ነው ምንም ለውጥ የለውም። እና እኔ በጣም ማዝነው ምንድነው አንዳንድ ያላሰብከው ያልጠበቀው ነገር ሲከሰት የሆነ ቅስምህ ይሰበራል። ባላሰብኩት መንገድ እኔ ያው ንግር ያለው ባለፈበት ስልክ አልጋ መለየት ደረጃ ደረሰ። ምን ያህል ጊዜ ሆናችሁ አልጋ ከለያችሁ? አልጋ የለየነው ወደ 4-5 ዓመት 5 ዓመት እንደዚህ ገደማ ይሆነናል። እሺ እኔ ያ ምንም አልመሰለኝ። ከዛ ሽማግሌም ጠርቼ እንደዚህ እንደዚህ ያረግኩ ምናምን ብዬ ስናገር እስቲ ታዩ ይኸውና ይመለሳል። በቃ እኔ በአጠቃላይ ግን እኔ የሀገራችን ሽማግሌዎችም ይቅርታ አርግልኝና እኔም ኢትዮጵያዊ ነኝ ግን እስኪ ታዩ የሚለው ምላሽ ለእኔ ሰጠኝ መፍትሄ የለ። አልጋ ለመለየቱ ምክንያቱ ማን ነው? እሱ ነው አንቺ ነሽ? እሱ ነው ምንድን ነው አልጋ እኔ አንድ አልጋ ነች የነበረችን። ሁለተኛዋ ስወልድ መሬት ላይ ነበር የሚተኛው። ያ ከብዶኝ እጄ ላይ ያጠራቀምኳት ብር ነበረች። ያችን ብር እንትን በማለት ሰርፕራይዝ ለማድረግ ሜትር ከ50 አልጋ ዝዤ አሰራሁኝ። ከዛ እኔ ሀሳቢ ልጆቻችንንም እዛ ከጎናችን መኝታ ክፍል እኛም ከዚህ ከጎናቸው ሆነ አንድ ሁለቱም አልጋ አንድ ክፍል አድርጌ ጠበቅኩት። ዋው ደስ ይላል በጣም ጥሩ ነገር አረግሻለኝ ሳይጠጣኝ መጥቶ ማለት ነው። ከዛ በማግስቱ ወጥቶ መጥቶ መለያየት ስለፈለግሽ ነው አልጋ ያሰራሹ ብሎ አልጋውን ከዛ ክፍል አወጥቶ ሌላ ለወንዱ ልጅ ብለን የሰራ ነው ክፍል አለች ትንሽ እየጠባቅ እዛ ውስጥ አስገባው አልጋ። ለምን እኔ ካሁን በኋላ ብቻ የመተኛ ነው አረታው ብለው ብሰራው ያው ጠጥቶም ስለነበረ በዛን ሰዓት እኔ የምመጫት ስለነበርኩኝ ገና የ8 ወር የ7 ወር ብትሆን በዛን ሰዓት ልጄ። ከዛ መታገልም አልፈለግኩም ዝም አልኩት። ከዛ በሳምንት እሁድ ቀን ጠብቄ እረፍት ስራ በሌለ ሰዓት ጠብቄ እንደዚህ እንደዚህ ብዬ ሽማግሌሽ ነገርኩ ነው እንደዚህ ነሰ ምንም መፍትሄ አልሰጡኝ። ተይ ውስጥ ይየው ነው ያሉኝ። ያው እኛ እንደ ባልና ሚስት መኖር አልቻልንም አልጋ ለይተናል ይሄን ያህል ጊዜ ሆኗል ነው እንግዲህ ይሄ አለመግባባት እንዲታረቅ ወይም ደግሞ እንዲስማማ የምታቋቸውን ሽማግሌዎች ሰብስባችሁ አናገራችሁ የእነሱ መልስ ምንድን ነው አልሽኝ? ከዛ ታዩ ይየው ነው በቃ እስቲ ይየውና ይምልሳል በቃ አንቺ ዝም ብለሽ ተቀመጪ። የእሱ ቤተሰቦች ግን ያውቃሉ በአንቺና በሱ መካከል ያለውን የትዳር ግጭት? ያቃሉ እንደውም እኔ ወደ እነሱ ነው ማመዝ ነው የኔ ቤተሰብ እንደውም አያውቅም ነበር አሁን በቅርብ ነው ያወቀው። የኔ ቤተሰብ አያውቁ እነሱ እንደምንጋጭ የሱ የኔ ቤተሰቦች አያውቁ የሱ ያቃሉ። ሽማግሌ ብዬ መጠራቸው በብዛት እንደውም እነሱን ነው ለምን የኔ ቤተሰብ አጠገብ ስለሆነ ያለው የኔን ቤተሰቦች ብጠራ ተጽዕኖ ያሳድርብኛል በሚል ሀሳብ የራሴ ሀሳብ ማለት ነው። ለምን የተሰጠኝ ቦታ የኔ ቤተሰብ ቦታ ነው ሁለተኛ ነገር አጠገብ ያሉት የኔ ቤተሰቦች ናቸው። የኔ ቤተሰቦች ባሳወቃቸው ለሱ አጠገቧ ስለሆነ በሚል የሱን ቤተሰብ ነው የምጠራው። ግን የሚሰጠኝ ምላሽ ተይው ነው። ከዛ በኋላ ላይ ምን ቢያረግ ጥሩ ነው? አንድ ጊዜ እስቲቭ አልኩት ማታ ላይ ተነሳውና እስቲቭ እባክህን የምትፈልገው ነገር ካለ ለእኔ መናገር የማትችለው ነገር ካለ እባክህን እስቲ የራስ የምትላቸውን ጓደኞች ጥራና እንትን በል እንተናገር አልኩት። ችግርህን ልወቀ ልወቀ ከዛ ደግሞ እንስማማ አልኩት። ከዛ ስለው እሺ እጠራለሁ አለኝ። በማግስቱ ይዞ መጣ 1-3 ጓደኞቹን ይዞ መጣና እሺ ምንድን ነው ችግሩ ምናምን ነገር አለና ሲጥና ጠይቅ ፊርማ ነው ፈልገው ሌላ ምንም ችግር የለብኝም አለ። እሺ
እኔ ምንም እሱ ከሆነ እስከዛርስም ያጣላንም ያባላንም እሱ ከሆነ ችግር የለውም። እኔ ምንም ከፊቴም ከኋላም ከጀርባዬም ካንተ ኋላ ማረገው ነገር የለም። አንተ ወረቀት ያዘጋጀው ካለ አንተ ልፈርምለት አልኩት። ከዛ አንደኛው ጓደኛው ተነሳና ያ ከሆነ እንፈልገው በእንደዚህ አይደለም ትክክል በእንደዚህ አይደለም ያ ድሩ ይቀር ባህላችን ነው። ስለዚህ የሚያስፈልገውን ነገር ግዛ ቀለበቶቹን ግዛ መዘጋጃ ቤት ሄደ ትፈርምልህ ወሰን ኩነት አለ ዘህደን መፈራረም ይችላል ሄዳ ትፈርምልሃለች። መጀመሪያም አንተ ነህ እንጂ ቢያልካት መጀመሪያም አማክራህ ነበር። እኔ ፊት አለው አንድ ጓደኛው ያቃል ውስጣችን በደም እና እኔ ፊት እንደዚህ እንደዚህ ብላ ነበር እንደውም አጎታ እንደዚህ ለዘጋጅ ምናምን ብሎ ቢብ ያልከው አንተ ነህ። ከዛ ያን ሲል ቀለበት ተገዛ ምን ተባለ ሄደን መዘጋጃ ተፈራረምን። ያም ተደርጎ ያው ነው እሱ። እንደው ምናልባት እንግዲህ ቤተሰቦችሽ ማለት አጎትሽ ካላቸው ቦታ ላይ ለእናንተ የሚሆን ብለው ከፍለው ሰጥተዋችሁ ቤት ሰርታችሁ የምኖር አጋጣሚ አለ። ግን በነጻነት ነው የምትኖሩት? ምናልባት እሱ ላይ የሚያሳድሩት ተጽኗል ወይስ ግቢው ለብቻ ሆኖ? ለብቻችን ነው። የለም እንደነገርኩ አሁን እሱ የለም በህይወት። አጎትሽ? አዎ ልጅም የለውም ምንም የለውም ብቸኛ ነበር። የለም እሱ አሁን በህይወት። ያው የቦታውን ያዙት የተቀሩት ናቸው የወሰዱት ማለት ነው። የቀረው እሱ የሚኖርበት የነበረውን የወሰዱት። ያው ያንቺ ቦታ እንደ ተከበረ እኔ ራሴ ነው እየኖራችሁበት። 300 ካሬ የብቻዬ ነው። ማንም አይደርስብኝም ማንም አይመጣም። ቤተሰብ እንኳን ለበዓል እንደዚህ ካልሆነ በስተቀር አይመጣም ማንም አይመጣብንም። ለብቻዬ ግቢ ነው ያለኝ ለብቻዬ መውጫ መግቢያ አለኝ። በስነ ስርዓቱ በፊርማ አረጋግጦ የሰጠኝ ቦታ ነው። እንዴት ናቸው ልጆች? ልጆቼ እግዚአብሔር ይመስገን ጤንነታቸው ደህና ናቸው። ግን ትልቁ ልጄ አሁን ላይ ሳየው በጣም እየተጎዳ ነው ያለው። ባንቺና በባለቤትሽ አለመግባባት? አዎ አንደኛ የመጀመሪያ ልጅም ነው ብዙ ነገር አሁን ያቃል። 12 ዓመት ማለት ትንሽ አይደለም። ትንሿ እንኳን ብዙ እንትን አትልም። ለእለት ያው እንደዚህ ስንጋጭ ስታይ እንትን ትልና ወዲያውን ትረሳዋለች። ትልቁ ግን ምን ሆነ ጭምት የመሆን አንድ ነገር ፍላጎቱ ምን እንደሆነ አለማወቅ እንትን የሚለውም በቃ በትምርቱም የለም ማለት ይችላል። አሁን አምስተኛ ክፍል ተማሪ ነው። ተማረ ሳይሆን ደርሶ መጣ ማለት ይችላል። የሚማረው በጉትጎታ ነው። የቤት ስራ እንደዚሁን የግድ ነው እንትን የሚለው አሁን የሚያደለው ወደ ቴሌቪዥንና ወደ ጨዋታ ነው እንጂ ለደፍተሩ ቦታ የለም። ለትምህርቱ ማንኛውም ነገር የስነ ልቦና ሐኪም ጋር ሞክር የለት ነበር። ኃላፊነቱን ግን የምትወስዱት አንቺና ባለቤትሽ ናችሁ። ቅኛ አንዴ አንዴ ጠብቀኝ። ሄሎ ሄሎ። አቤት። ማልበል የሁሉ አባት የሁሉ እናት የሁሉ ትዳር። አመሰግናለሁ። ማልበል መብራት ነኝ ከሀያት አንድ ጋር ከሀያት። አዎ እንዴት ነሽ መብራት? ደህና እግዚአብሔር ይመስገን። ደህና ነህ? አለሁልሽ። ቀጥይ እስኪ። እግዚአብሔር ይመስገን። የዚች የእህቴ የቤተልሔም ነገር በጣም በጣም እንደው እንትን ብሎኝ ነው። እች ሰው በጣም ትዳር ወዳድ ነች። መጀመሪያ ሲያገባት ቤተዘመዶቹ ጋር ወሰዳት። ከቤተዘመዶቹ ጋር ስትኖር እናት አባት አገኝ ነው ብላ ሴ ብላ ተቀመጠች። በመካከል ደግሞ መንገብገቧን መቃጠሏን እሱ አያውቅም። ያው እንደምትለኝ ውጭ ነው ፊልድ ነው ሁልጊዜ ሁልጊዜ ፊልድ ነው ሁልጊዜ ፊልድ ነው። እሷ ስለተዳሩ እኮ የምታውቀው ነገር የለች። ሰው ለበዓል ነው የሚመጣው። አሁን ያው ልጅ ወለደች። ልጅ ከወለደች በኋላ ያሁን እንደገና በቃ ግንትንትን ገንብል ብላ ተከራይታ ወጣች። ሲመጣም እሺ ብሎ ደግፎ ገባ። ከገባ በኋላም እንዴት ነው እሱ በአመት በዓል ብቻ አንድ የሚመጣው ባለቤት ምንድን ነው እሱ? እኔ ይሄ ሊገባኝ አልቻለም። እሷ ግን በጣም የምትመሰገን ሰው ነች። የምንገናኘው ለአዲስ ዓመት ለዓመት ብቻ በቃ ለመስቀል፣ ለገና፣ ለፋሲካ። እንዲህ አይነት ትዳር ምንድን ነው? አሁን እሷ ምንም የምታውቀው ነገር የለም ምን እንደሚያደርግ ምን እንደሚሆን። አሁን እንደገና ደግሞ እስቲ ከክራይ ልውጣ ብላ አጎቷ እግዚአብሔር ይስጣቸው ቦታ ሰጣት። የሰራች ሰይ ብሎ ተሰብስቦ እንደመቀመጥ እሱ አሁንም ያንን አመሉን አልተወም። ሽማግሎች እኮ ሽማግሌ ቤት ያፈሳል ቤት ይሰራል። መንገብገቧን ችግሯን የምታውቀው እሷ ነች። ልጆቹ ደግሞ እኔ ስለደረሰ ልጆቹ ደግሞ በሁለቱ መካከል ያንን ጭቅጭቅ እየሰሙ ባለፈው ማይታል የሆነች ልጅ አደጋ እንደደረሰባት ያን እየሰሙ አእምሯቸውም ትክክል አይሆንም። የእኔ እህቴ ልጅ ከሊሴ ገብረ ማርያም የተበለቀችው አባትና እናቷ ይጣላሉ። ሲጣሉ
ገና አልተመረቀችም ነበር በጣም ጥቅጥቅ ብዙ ሰማለች ስትስማችልኝ ከትንሽ ጊዜ በኋላ ተመረቀች በልዩ እንትን ማግስተች ተመረቀችና ስራ ገባች ስራ ገብታ በሶስት ወራት ተመለሳ ቤት ቁጭ በርዛክታ ያ ሁሉ ተደከመው ያ ሁሉ ተለፍቶ ያ ሁሉ ትምርቷል እቤቱ ዘግታ ነው ቁጭ ያለችው እስካሁን እግዚአብሔር አንድ ልጅ ወለደችው እሷም አንድ ልጅ አለች ይሄ ሁሉ ጦስ ለማመሰል ለልጆቹ ነው ትክክል እቺ ሰው ለፍታለች ደክማለች ሰውዬው ትዳር አይፈልግም በሰፍታለች የመጨረሻው ውሳኔውን አሰስና ልጆቿን ይዛ መቀመጥ ነው ያለባት ብዙ አስታማዋለች ብዙ ደክማለታለና እናት የቆየ እኔ እህት አስተባብሽን አስተካክሊ ልጆችሽን አስተምሪ እንግዲህ እንዲያላ ያው ቀለበትም እንደገና እንዳዲስ አደረጋችሁ ያው ተፈራረም አሶንም ስለዚህ ሴትዮ ከመጎዳታ በፊት ልጆችም ከመጎዳታቸው በፊት ራሷን አስተካክላ ስራ አላት ቀረጥ ነው በቃ መብራት ያው ቤተልሔም እየሰማችሽ ነው መብራት አዎ እየሰማችሽ ነው እንዴት ይሁን ታዲያ አዳመጥሻት ቤተልሔም አዎ እሰምቼሻለሁ ወይዘሮ ቤተልሔም ምን ይሻለኝ እኔ መብት አንቺ ተጎዳሽ እኮ ልጆቹም አምሯቸው ተጎዳ እኔ ደርሶብኛል በወንድም በህቴና በባናጥ ልጅቷ የተማረች ልጅ ተመልሷል ታቁጭ አልስበቃ ሰው አታናግር ሰው ምን አትል በአባትና በእናቷ መጣላት ብቻ ስለዚህ የኔ መብት አንቺ ብዙ ደክመሻል ትዳር ፈላጊ ነሽ አስታመሽዋል ቤት ሰጥተሽም አስገባሽው አልጋ ገዝተሽም አስተኛሽው ከዚህ የበለጠ ምንድን ነው የሚፈልገው ዛሬ አይሆንም ባትሄድነትን በይ በጣም ነው የምናመሰግነው እንግዲህ ዋናው ግንኙነታችን የሚሆነው ከዚህ በኋላ ከኛ ባለሙያዎች ጋር ቤተልሔም ካንቺ ጋር ይሆናል የልጆችሽን ጉዳይ ግምት ውስጥ እናስገባለን ግን ባልሽን ማግለል አይቻልም ለምን አሁን እዚህ ፊት ለፊት የማያቸው እነዚህ ቆንጆ የሆኑ ልጆች እድሜያቸው 12 ዓመት ወንዱ 7 ዓመት ሴቷ እነዚህ ልጆች በወላጆቻቸው በእናትና አባቶቻቸው ቅፍስር ማደግ አለባቸው ልጆችሽ እንዴት ናቸው አልኩሽ አምስተኛ ክፍል ነው እየተማረ ነው አትበለኝ አልሽኝ ትንሿ አስንተኛ ክፍል ናት ትንሿ ሁለተኛ ክፍል ናት ሁለተኛ ናት ኃላፊነቱን የምትወስዱት አንቺና ባለቤትሽ ናችሁ ልጆቻችን ውጤታማ ናቸው ኃላፊነት ነው የምንወስደው ልጆቻችን ደክመዋል ትምህርት ቤት ንጹህ አምሯቸው ሊማሩ የሚችሉበትን አቅም እውቀት ጉልበት ይዘው ከመሄድ ይልቅ እኔና ባለቤቴ ቤት ውስጥ በመናደርገው ፍጭት አለመግባባት ልጆቹ ጭንቀት ውስጥ ምን ይመጣ ይሆን እንዴት ይሆን ያንን ነገር ተሸክመው ከደብተሩና ከመሳቃው ሌላ እንደ ኩል ያንን ይዘው ይዳል እንደ ተሸካሚ ማለት ነው ልጆችሽ ያሳዝኑ ያሳዝናሉ በተለይ ትልቁ ልጅ በጣም ያሳዝነኛል እንደውም አንዳንዴ አውቄ ፊት ነሳዋለሁ አንተ ዝም በል ጠንካራ ሆነ እንደዚህ ሆነ ለዋለሁ ለምን የውስጤን እንትን እንዳያይብኝ ስል ነው መጉዳቴ ምን እንዳያይብኝ ስል ማለት ነው ምንድነው አሁን እሱ ትልቁ ልጅም እየተጎዳ ያለው እንደነገርኩ አባቱ ይጣጣል ሲጣጣ የሚገርም ማንንም የሚናገረው ሳይለም አባቱ አሁን በቃ በፊት ገና ትንሽ ሳትወለድ እናገር ነበር ለምን ትጣጣለ ለምን ከነገዛሪ ለውጥ አገኛለ በሚል ማለት አሁን ግን ደክሞኝ እነቴን ነው ምን የሰው ልጅ ስራ ብቻ ያደክመው ኑሮ ያደክመው እኛ የሰው ልጆች ስንባል ስራ ብቻ የሚያደክመን ይመስላል አይደለም ንግግርም በጣም ያደክማል ኑሮም ያደክማል እነዚህ ነው ምላ አሁን እኔ ቤቴን ጠልቼዋለሁ እኔ ትላንትናው ሰው አይደለሁም እሱ ለሚመስለው ይችላል ቤት ስለምውል ቤቴን እየወደድኩት ምኖሩ ይመስለዋል ግን አይደለም ፍቺ ነው የምፈልገው ያለኝ ቀን ህይወቴን እንድጠላርኩኛል እሺ መጥሪያውን አምጠልኝ ስለው ደግሞ ፍቃደኛ አይደለም አንቺ አብረሽኝ ሄደሽ ምን ማድረገው ይለኛል እኔ ደግሞ ያንን ማድረግ አልፈልግም እኔ ለራሴ ኖሬ አላውቅም እንደምታየው በአካልም ብታያቸው እንደዚሁ ናቸው ልጆቼ በአካልም ብታያቸው እንደዚሁ ናቸው ምንም ልዩነት የላቸው ራሴን ነው የጎዳሁት እንጂ መልኬን ምንን ያጣሁት ራሴ ነኝ እንጂ ልጆቼን እግዚአብሔር ይመስገን ከማንም በታች አላረኳቸው ባለኝ አቅም ማለት ነው ግን አሁን ትልቁ አሁን የመንግስት አስከፍቻለሁ በርግጥ እስቲ ምናልባት ከሌሎች ጋር ሲውል እንደዚህ የግል ሲሆን በተወሰነ ተማሪዎች ነው እንትን የምትለው
እስቲ ከመንግስት እንትን ይበልና ይህ እስቲ ብዬ የመንግስት አስገብቸዋል ዘንድሮ። ግን ለልጆቼ ህይወቴንም ሰጠዋለሁ ከምንም በላይ። ለእኔ እነሱ ናቸው፣ የእኔ ቤተሰቦች እኮ እነሱ ናቸው። የለኝም ተጨማሪ ቤተሰብ። ልጆች ማለት ለእኔ ህይወቴ ናቸው። እንደ ህይወት ማራዘሚያ ኪኒኖቼ ማለት እችላለሁ። እውነቴን ነው የምልህ። እኔ አሁን ላይ የምኖረው እውነት እውነት ነው የምልህ። እኔ ወላጅ አልባ ሆኜ ስላደኩኝ ልጆች ወላጅ አልባ እንዳይሆኑ ስል ነው እንጂ እኔ ትዳሬን ፈልጌ አይደለም። እውነቴን ነው የምልህ፣ ከልቤ ነው የምነግርህ። እኔ አሁን የምኖርበትን ኑሮ ፈልጌ አይደለም። ግን ወላጅ አልባ ሆኖ ማደግ እውነቴን ነው የምልህ ኃጢአት የሰራ እንኳን ያናክል እንትን አይነ በጣም ከባድ ነው አላለ። እየተራመድክ እስር ቤት መግባት እንደፈለገ ከቦታ ቦታ እየተንቀሳቀስ እስር ቤት መግባት አለ። ልክ እንደዛ ነው። አንድ ፊትን ወንጀለኛ ሆኜ መታሰር ወንጀል ቦታ መግባት ጥሩ ነው በቃ። ግን ወላጅ አልባ መሆን ልክ እንደ ትልቅ ኃጢአት ትቆጠራለህ። ፈልገህና ፈቅደህ ያመጣው ነገር ያክል ሊመስል። ስለዚህ ልጆቼ በእኔ ህይወት ውስጥ ዳግም መኖር የለባቸውም የለባቸውም። አሁንም እዚህ ቦታ ላይ እንድመጣ የሚያደርገኝ የልጆቼ ጉዳይ ነው። አድማጭ ቤተሰቦች ምናልባት እንደው ያንቺን ብዙ ሰማን፣ እንደው ያንቺ አንቺ ባለቤትሽ እንደ በዚህ አይነት የከረረ ነገር ውስጥ እንዲሄድ ያበላሸሹ ነገር የለም ወይ ብለው ቢጠይቁሽ ምን ትያለሽ? እኔ እውነቴን ነው የምልህ፣ ሰው ልጅ በእርግጥ ፍጹም አይደለም። ሰዎች ነን፣ እንሳሳታለን፣ እናጠፋለን። አላጠፋም አይደለም፣ አጠፋለሁኝ፣ ሳላቅም እያወቅኩም አጠፋለሁ። ነገር ግን ያንን ጥፋትህን እኮ እንደዚህ አጥፍተሃል ስትባል ነው የምታውቀው። ሁለተኛ ነገር ደግሞ ያ ሰው እንስሳ እንኳን ስትንከባከበው ምን ስትለው ነው አይደል እንዴ ሰውነቱ ምኑ ምኑ የሚያምረው። የሰው ልጅም አንድ ሰው ብቻ ፍቅር ሰጥቶ አንድ እንጨት ነደውን ምጣድ እንደማያሰማ ሁሉ የሰው ልጅም እንደዛ ነው። ቅድም ስለ እሱ ጓደኞች ነግረሽኛል። ጓደኞቹ ሽማግሌ ይምጡ እንዴ ነው? አንቺ ጓደኞች የሉሽ? ጓደኛ የለኝም እኔ ብቸኛ። እንደነገርኩ በቃ እኔ በፊቱ ህይወት ምልልሽ ፈልጌ ነው። አሁን እሱ ከጓደኞቹ ጋር ያወራል፣ ሽማግሌም ስትይ ጓደኞቹን ያመጣል። ጓደኞቹ የአንቺን ቤት የአንቺን ህይወት የትዳራችሁን ነገር አውቀዋል። በአንቺ በኩል ጓደኞች የሉሽም? የለኝም ጓደኛ። ጓደኞችሽ ልጆች ናቸው? ቤት ውስጥ በቃ ልጆቼ፣ ያው እንደነገርኩ ኪራይ ቤት አለን፣ ተከራዮቼ በቃ የምታከራዩት በቃ እነሱ። በተረፈ ምንም እኔም ብሎ የሚመጣ ሰው የለም። የመጨረሻ ሀሳብ ስጪ። እኔ መለያየት በሚለው እኔ በኩል ሲጀመርም አልስማማም። ለምን ብትል አሁን እሱ ፍቺ ይፈልጋለሁ ብሏል። እናም ወረቀቱን እሺ አምጣ፣ ፍላጎቱ ካለ ተበደልኩ የምትለው አንተ ነህ። ስለዚህ ተበደልኩ ባይ ነው ሄዶ ወረቀት ማምጣት ያለበት። እና አምጣ ነው ምለው እኔ ማለት ነው። ተበደልኩ የምትል ከሆነ ወረቀቱን አምጣ፣ እሺ ሂድ፣ የፍቺ ወረቀቱን ነው። ለምንድን ነው ያን ምለው? እኔ አሁን ፍቺ በጣም ቀላል ነው፣ በጣም እውነቴን ምል ለመጋባት አሁን ብዙ እህቶቻችንም ወንድሞቻችንም ሲያገቡ ለሰርግ ለምን ለምን ወጪ አለው፣ ለፍቺ ግን ወጪ የለው። እውነቴን ነው መጋባት ይከብዳል፣ መፋታት በጣም ቀላል ነው። ትሄዳለህ ፍርድ ቤት እንደዚህ ፍቺ ፈልጌ ነው ስትል ምክንያት ይጠይቃል። ከዛ ወደ ሽማግሌ፣ ከዛ በቃ ትቀዷል። ምንም ወጪ የለብህ። ምናልባት የትራንስፖርት የምን የምን ለሽማግሌ ምሳ ምናምን ብትል ነው። እኔ ፍቺ ውስጥ የማልስማማበት ለምንደ ተቀለ እኔ ያለፍኩበትን መንገድ ልጆቼ እንዳያልፉ ስለምፈልግ ብቻ ነው። በቃ መልሱ ተመልሷል። በቃ ስለዚህ በአንቺ በልጆችሽ መካከል ጥሩ የሆነ ግንኙነት ይፈጠራል ብለን ተስፋ እናደርጋለን። ከአንቺም ጋር ከባለቤትሽም ጋር ከሚመለከታቸውም ጋር እንገናኛለን፣ ቁጭ ብለን እናወራለን፣ እንጫወታለን። አድማጭ ቤተሰቦች ራሳቸውን ያዩበታል። እዚህ ድረስ በመገኘትሽ በጣም ነው የማመሰግነው ዶክተር።